ናችሁ? እኔ ጎሳ ነኝ። ይሄ ጎሳ አርት የዩቲዩብ ቻናል ነው። ጎሳ አርት የዩቲዩብ ቻናል መረጃ በሚለው ፕሮግራም ዛሬ ተገናኝተናል። ዛሬ ማሳያችሁ አንድ የቀለም መቀቢያ አለች። ቋት ተባላለች። ብዙ ሰዎች ጠይቃችሁኛል በኮሜንት ላይ ሐሳብ አስተያየታችሁን ማስቀምጣችሁልኛል። ስለዚህ ማሽን እንዴት እንደምትሰራ ምን እንደምትሰራ ስለሷ ዛሬ መረጃን አቀብላችኋለሁ ማለት ነው። የትም እንዳትሄዱ ተከታተሉኝ። ጎሳ አርት የዩቲዩብ ቻናል በቴሌግራም በፌስቡክ መከታተል ለምትፈልጉ እንዲሁም ስልክ ቁጥሬን ከስር አስቀምጥላችኋለሁ። የቴሌግራም ቻናላችንን ጆይን ብታደርጉት በተለያዩ ጊዜያት የምንሰራቸውን ስራዎች በፎቶ እንዲሁም በቪዲዮ ማስረጃ ማግኘት ትችላላችሁ። ቤተሰብ በመሆን የምንለቃቸው ስራዎች በየጊዜው እንዲደርሳችሁ ወደ እናንተ እንድንደርስ ተባበሩን እንላለን። እንዲሁም በፌስቡክ ፔጃችን ታገኙናላችሁ። ስልክ ቁጥሬንም አስቀምጥላችኋለሁ። ለተለያዩ ስራዎች ለተለያዩ ሐሳብ አስተያየቶች መደወል ትችላላችሁ። ማወቅ የምትፈልጉት ስለ ቀለም ሊኖራችሁ የምትፈልጉትም ግንዛቤ ካለ መደወልም ትችላላችሁ። ኮሜንት ላይ ብታስቀምጡልኝ ምላሽ ፈጣን ነው እላችኋለሁ። እኔ ጎሳ ነኝ። ይህ ጎሳ አርት የዩቲዩብ ቻናል ነው። ጎሳ አርት የዩቲዩብ ቻናል በቤተ ውበት በፊኒሽንግ ስራዎች የሚያጠነጥቅ ቻናል ሲሆን ስለ ቀለም ያላችሁን መረጃ ከፍ የምታደርጉበት፣ ስለ ቀለም ቴክኖሎጂዎች የተለያዩ መረጃዎችን የምታገኙበት ቻናል ነው። ላይክ፣ ሼር፣ ሰብስክራይብ በማድረግ አበረታቱ። ቤተሰቡ በተለያዩ ጊዜዎች የምንለቃቸውን ቪዲዮዎች ወደ እናንተ እንዲደርሱ የደውሎን ምልክት ብትጫኑ በየጊዜው የምንለቃቸው ቪዲዮዎች እናንተ ጋር ይደርሳሉ ማለት ነው። አሁን ወደ ያላብዛባችሁ በቀጥታ ማሽኗን አሳያችኋለሁ። ብዙ ሰዎች ጠይቃችሁኛል፣ ዋጋዋን ጠይቃችሁኛል፣ ስንት እንደሚሰራ ጠይቃችሁኛል፣ ስለ ቀለም ስለ ብዙ መረጃዎች ጠይቃችሁኛል። በዛሬው ቪዲዮ እሱን ነው ማሳያችሁ ማለት ነው። ቀላል ነች፣ እንገዝታችሁ መጠቀም ትችላላችሁ። ወደዚያው እንሂድ። እች ነች ቋት የምትባለው። እዚህ ውስጥ ይሄ ቀለም መያዣው ነው። እዚህ ውስጥ ቀለም ይገባል። እዚህ ውስጥ የሚገቡ የሚሽከረከሩ ነገሮች አሉ። እነሱን አንድ በአንድ አሳያችኋለሁ። እነዚህ ናቸው። እነዚህ ናያችኋቸው እዚህ ውስጥ ይገባሉ ማለት ነው። አብረን እናስገባችኋለን። ቀላል ናቸው። እዚህ ጋር የራሳቸው የማስገቢያ ሀዲድ አላቸው። እዚህ ጋር እንደምታዩት ጡት አለው። እዚህ ጋር የራሱ ማስገቢያ አለው። በማስገቢያው በኩል እናስገባዋለን ማለት ነው። ይሄኛውንም እንደዛው እናስገባዋለን። አያችሁት? ገብተዋል። እናንተ ከፈለጋችሁ ይሄኛውን ግማሹን ፓርት ሌላ ቀለም፣ ግማሹን ፓርት ሌላ ቀለም አድርጋችሁ በምትቀቡበት ሰዓት ሁለት አይነት ቀለም እንዲቀባ ማድረግ ትችላላችሁ ማለት ነው። ይሄ እዚህ ጋር ግማሹ፣ እዚህ ጋር ግማሹ የተሰሩት በሁለት ከለር እንድትጠቀሙት ነው። ከፈለጋችሁ በአንድ ከለርም መጠቀም ትችላላችሁ። ይታያችኋል። እዚህ ውስጥ ቀለም የሚገባብን ነው። እዚች ጋር ትንሽ ይሄ ቀለም ማስቀመጫ አለች። የቀለማው ማስቀመጫ እዚች ድረስ ነች። እቺ የቀለማው መጨረሻ እዚህ ድረስ ቀለም ትሞላለች። ቀለም ሲጨርስ ቀለም ድጋሚ እናስገባለታለን ማለት ነው። ይሄ ደግሞ ከላይ የሚቀመጥ ነው። ይህም እንደዚህ ሀዲድ ያለው፣ በሀዲዱ ታስገቡታላችሁ። ከዛ ይሄኛው ሲሽከረከር ከውስጥ ያሉትን እንዲሽከረከሩ ያደርጋቸዋል። ይሄኛው ሲሽከረከር ማለት ነው። ቀለም በዚህ በኩል መጨመር ትችላላችሁ። ይሄ እጀታው ነው። በዚህ በኩል የስኮፓ እንጨት ማሰር ትችላላችሁ። የስኮፓ እንጨት እዚህ ውስጥ አስራችሁ በቀላሉ ከመሬት ከስር ወደ ላይ መቀባት ትችላላችሁ። 10 ጊዜ መቆሚያ ላይ፣ በርሜል ላይ፣ የተለያዩ ነገሮች ላይ ቆማችሁ ከምትሰሩ ወገባችሁን ሊያማችሁ ይችላል፣ ድካምም አለ። ይሄ ግን እዚህ ጋር የተሰራ የስኮፓ እንጨቶችን እዚህ ላይ አስራችሁ በቀላሉ በፍጥነት እንድትቀቡበት፣ መቆሚያ የለኝም በርሜል የለም ምናምን ብላችሁ እንዳትጨናነቁ በቀላሉ ስራችሁን እንደዘመንላችሁ ተደርጎ ነው እዚህ ጋር ይሄ የተሰራው። እዚች ጋር የስኮፓ እንጨት እናስራለን። ከዛ ቆመን መቀባት እንችላለን ማለት ነው። ይሄ እዚች ጋር እንደምታዩት ይገጠማል። አያችሁት? እዚ ጋር ይሄ መግጠሚያ ያለው አውልቄ ላሳያችሁ። አያችሁት? እዚች ጋር ትንሽ ጡታለች፣ እዚ ጋርም ጡታለች። በዚህ ጋር ይሄኛው እንደምትመለከቱት 3 ቀዳዳዎች አሉት።
እነዚህ ቀዳዳዎች ወደፊት ባስጠጋችሁ ቁጥር ለግድግዳ መጠቀም ትችላላችሁ። ሁለተኛው ላይ ስታረጉት ደግሞ ለኮርኒስ ምናምን መጠቀም ትችላላችሁ። ከፈለጋችሁ ሶስተኛው ላይ ማርጋችሁ መጠቀም መብታችሁ ነው። እኔ አሁን እንዴት እንደሚሰራ ነው ማሳያችሁ። አያችሁ እቺን ቀና አድርገን እዚች ውስጥ እናስገባታለን ማለት ነው። ገባች? ይሄ እንደዚህ ነው የሚያዘው። ይሄ አሁን የምታዩት ዲዛይኑን ግድግዳ ላይ የሚሳለውን ስዕል የሚስልልን ቴክስቸር እቺ ነች። እቺ የተለያየች አለች፣ በብዙ አይነት አለ። አሁን እነዚህ የተለያዩ ናቸው፣ እነዚህ ሌላ ናቸው፣ እዚህ ጋርም አሉ፣ እነዚህም ሌላ ናቸው። እነዚህ ራሳቸውን ችለው ቁጥር አላቸው እዚህ ከጎናቸው ላይ። በኮዳቸው መሰረት መግዛት ትችላላችሁ። ከመቶ የሚበልጡ ብዙ አይነት ፍላወሮች፣ ብዙ አይነት ዲዛይኖች አሉ ማለት ነው። ይሄ ግን እኔ አሁን እጄ ላይ ያስኩት እዚህ ጋር ከኋላ ላይ እንደምትመለከቱት የዚህ ዲዛይን መስሪያ እቺ ነች ማለት ነው። እቺ እንዴት ነው የምንሰካት? እዚች ጋር የራሷ ማስገቢያ አላት። እቺንም እንደምታዩት እዚች ጋር ትንሽዬ ብረት አለቻት፣ በዚህ ጋር ብረት አለቻት። ብረቷን እዚች ቀዳዳ ውስጥ እንከታታለን፣ በዚህኛው በኩልም ቀዳዳ ውስጥ እንከተዋለን ማለት ነው። አያችሁት? ከዛ ይሄ አበባው ሲሽከረከር ይሄ ከውስጥ ያለው ይሽከረከራል ማለት ነው። ቀለም በዚህ በኩል መጨመር ትችላላችሁ። እቺ ቋት ትባላለች። በጣም ዘመናዊ ቀለም መቀቢያ ነች። እንደምትመለከቱት እዚች ጋ በዚች ሰርቻለሁ። እንደዚህ አድርጋችሁ እዚህ ጋ ስታሽከረክሩት ይህንም ፍላወሩን እያወጣላችሁ ይሄዳል ማለት ነው። በዚህ በኩል ደግሞ በሌላ ዲዛይን ነው እየተጠቀምኩትኝ። ዲዛይኗን ብቻ መቀይሯት። እችን አንድ ጊዜ ከገዛችሁ ዲዛይኖቹን ብቻ የተለያየ በመግዛት ለረጅም ጊዜ ልትጠቀሙበት ትችላላችሁ ማለት ነው። ይሄ ቋት ይባላል፣ ወይንም ደግሞ ፔንት ታንከር ይባላል በእንግሊዝኛ ስሙ። ጉግል ላይ ሰርች ብታደረጉ ልታገኙ ትችላላችሁ። ኢትዮጵያ ውስጥም አሁን በተለያዩ ቦታዎች እየተሸጡ ይገኛሉ። ቤታችሁን እራሳችሁ በራሳችሁ እጅ ማሳመር ትችላላችሁ ማለት ነው። የተለያያችሁ ቀለም ቀቢዎች በዚህ ስራ ላይም ያላችሁ ይሄ ነገር እንዳለ እንደመጣ የማታውቁ ካላችሁ ደግሞ ግዙና ተጠቀሙበት። በጣም አሪፍ ነገር ነው። ቤታችሁ ልታሳምሩበት ትችላላችሁ። ይሄ አሁን እንደምታዩት የጎሳ አርት የዩቲዩብ ስቱዲዮ ነው። እዚህ ስቱዲዮ ውስጥ የተለያዩ ስራዎችን እንሰራለን። እንደምታዩት እንደ መኖሪያ ቤት አይነት አዝማሚ ያላት ቤቷ፣ ነገር ግን እቺ ስቱዲዮ ነች። እዚህ ውስጥ የተለያዩ ስራዎችን እንሰራለን ማለት ነው። ከዚህ በኋላም ከዚች ስቱዲዮ የሆነ የተለያዩ ስራዎችን የተለያዩ መረጃዎችን እናንተ አቀብላችኋለሁ። ቤቷን ለማስተዋወቅ ያክል ይህ የጎሳ አርት የጊዜያዊ ስቱዲዮ ነች ማለት ነው። ወደፊት በተሻለ ስቱዲዮ፣ ወደፊት በአሪፍ ስቱዲዮ ድጋሚ እንገናኛለን ማለት ነው። ነገር ግን እቺ ስራ የምንሰራባት የተለያዩ ሀሳቦች የምናስብባት የተለያዩ ነገር የምናከናውንባት ስቱዲዮ ነች። ስቱዲዮችንን እኛ በዚች ዲዛይን ቀብተናል ማለት ነው። የሚቀባው ቀላል ነው። እንደዚህ በምታሽከረክሩበት ሰዓት ይቀባላችኋል። ወንድም ይሁን ሴትም ይሁን ማናችሁም ጉልበት አይጠይቅም። ትንሽ የንቃት ደረጃ ካላችሁ መስራት ትችላላችሁ። ስለዚህ ቤታችሁን በራሳችሁ እጅ ማስዋብ ትችላላችሁ ማለት ነው። እቺ ቋት ነች። እኔ ጎሳ ነኝ። ይህ ጎሳ አርት ዩቲዩብ ቻናል ነው። ጎሳ አርት ዩቲዩብ ቻናል ላይክ፣ ሼር፣ ሰብስክራይብ ብታደርጉ ስለ ቀለም መቀቢያዎች፣ ስለ ፊኒሽንግ ስራዎች የተለያዩ መረጃዎችን ለእናንተ አደርሳችኋለሁ። ሰብስክራይብ ያደረጋችሁን እናመሰግናለን። ቪዲዮዎችን ላይክ አድርጉልን፣ አበረታቱን። ሀሳብ አስተያየት ካላችሁ ደግሞ ኮሜንት ላይ አስቀምጡልን፣ እንቀበላችኋለን። የሚሻሻሉ ነገሮች እንዳሉን እናምናለን። እያሻሻልንም እየተጓዝ እንገኛለን። ስለዚህ ቤተሰብ በመሆን የእድገታችን መንስኤ ይሁኑ እንላችኋለን። ለቀሪው የኢትዮጵያ ሕዝብ እንድንዳረስ ከዚህ በተሻለ እንድንሰራ አዳዲስ ነገሮችን ይዘን እንድንመጣ እንድንበረታታ ደግሞ ሼር ብታደርጉልን ለብዙ ሰዎች እንድንደርስ ብዙ ቦታዎች ላይ እንድንደርስ ብታበረታቱን እንላለን። እኔ ጎሳ ነኝ። ይህ ጎሳ አርት የዩቲዩብ ቻናል ነው። ዛሬ ያስተዋወቅኳችሁ እቺ ቀለም መቀቢያ ቋት ትባላለች። እንዴት እንደምትሰራ እንዴት እንደምትገጣጠም ነው ያሳየኋቸው። ሌላ ጊዜ ላይ ደግሞ አዲሱን ከካርቶን ውስጥ አውጥቼ ማሳያችኋለሁ ማለት ነው። ሲቀባ ማሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት የሆኑ የሚያብረቀርቁ ነገሮች አሉ፣ ወርቃማ
ግሊተሪ ይባላሉ። ግሊተሪ ማለት ይሄንን ሰርተን ከጨረሰን በኋላ የምንቀባው ነው። ቤቱ ሻይን እንዲያደርግ እንደዚሁ መብራት ሲበራበት እንዲያብረቀርቅ ማለት ነው። ስለዚህ ስለዚህኛውም ደግሞ አንድ ላይ ሳምፕል ቦርድ ላይ እየሰራው አሳያችኋለሁ ማለት ነው። ግን ከዚህ በፊት ባቀረብናቸው ቪዲዮዎችን ላይ ሀሳብ አስተያየት ላቀረባችሁልኝ ስለዚህ መቀቢያ ሙሉ መረጃ ይዤላችሁ እንድቀርብ ለጠየቃችሁኝ ይዤላችሁ ቀርቤያለሁ ማለት ነው። ሌላ ጊዜ እንዴት እንደሚሰራ ስለ ቀለሞቹ በተግባር እየቀመምኩ እዚህ ውስጥም እየከተትኩኝ እየቀባው አሳያችኋለሁ ማለት ነው። እኔ ጎሳ ነኝ። ጎሳ አርት የዩቲዩብ ቻናል ነው። ጎሳ አርት የዩቲዩብ ቻናል መከታተል ለምፈልጉ በቴሌግራም አድራሻችን፣ በፌስቡክ አድራሻችን እንዲሁም ስልክ ቁጥሬን እዚህ ከታች አስቀምጥላችኋለሁ። ላይክ አድርጉ፣ ጆይን አድርጉ፣ ደውሉልን። ስራ ማሰራት ትችላላችሁ። እኔ ጎሳ ነኝ። ይህ ጎሳ አርት የዩቲዩብ ቻናል ነው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ፣ በሌላ ሀሳብ፣ በሌላ ስራ ድጋሚ ወደ እናንተ እመጣለሁ። በሌሎች ስራዎች ተበረታቶች አዳዲስ ነገሮችን ይዤ እንድመጣ ለባለሙያዎችም ለቤት ባለቤቶችም እንዲሁም ቀለም ሁላችንም ቤት ውስጥ ስለሚገባ ሁላችንንም ይመለከተናል። ለሁላችንም የሚሆን መረጃዎችን ይዤላችሁ ቀርባለሁ። ፈጠራ የሚል ፕሮግራም አለኝ፣ መረጃ የሚል ፕሮግራም አለኝ፣ እንዲሁም ጠቅላላ እውቀት የሚል ፕሮግራም አለኝ። ፈጠራ በሚለው ፕሮግራም በተለያዩ ዓለም ክፍል ላይ ያሉ የተለያዩ ወጣቶች፣ ሽማግሌዎች፣ አካል ጉዳተኞች ሊሆኑ ይችላሉ፣ በተለያየ ሁኔታ ላይ ያሉ ሰዎች፣ በተለያየ አካባቢ ያሉ ሰዎች የሰሯቸውን ስራዎች አንድ በአንድ ይዤላችሁ ቀርባለሁ። እንዲሁም ደግሞ መረጃ በሚለው ፕሮግራም ደግሞ ልክ እንደ ዛሬው ስለ ቀለሞች፣ ስለ ቀለም መቀቢያዎች፣ ስለ አዳዲስ ብታውቋቸው ብዬ ያሰብኳቸውን አዳዲስ ዘመኑ የደረሰባቸውን መረጃዎች ደግሞ ለወደ እናንተ ይዤ ቀርባለሁ። መረጃ በሚለው ፕሮግራም የተለያዩ ቀለሞችን፣ የተለያዩ ቀለም መቀቢያዎችን፣ የተለያዩ ዘዴዎችን አስተዋውቃችኋለሁ ማለት ነው። ጠቅላላ እውቀት በሚለው ፕሮግራም እንደ 5 ሚኒት ክራፍት አይነቶች በቤት ውስጥ ልንሰራቸው የምንችላቸው የተለያዩ ሾርት ከት በአጭር መንገድ ልንሰራቸው የምንችላቸው የተለያዩ ነገሮች አሉ። በህንፃ ስራዎች፣ የድልድይ ስራዎች፣ የመንገድ ስራዎች እንዲሁም የግሪን ኤሪያ ስራዎች፣ የቀለም ስራዎች፣ የፈርኒቸር፣ የብየዳ፣ የቀለም አቀባብ፣ የፀጉር ቁርጥ ሊሆን ይችላል፣ የጫማ አስተሳሰሮች ብታውቋቸው ሊጠቅሟቸዋል የምላቸውን የተለያዩ አስደናቂ የሚባሉ ቪዲዮዎችን ከጥበብ ጋር ግንኙነት ያላቸው ከአርት ጋር ግንኙነት ያላቸውን ነገሮች ሰዓሊዎችን እንዲሁም ጠቅላላ እውቀት በሚለው ፕሮግራም ላይ ይዤላችሁ ቀርባለሁ። የተለያዩ ችሎታ ያላቸው ሰዎች፣ የተለያዩ ሙያ ያላቸው ሰዎች በአካል የሚቀርበው የተለያዩ ትምህርታዊ የሆኑ መረጃዎችን ለእናንተ ያቀብሏቸዋል፣ ያደርሷቸዋል ማለት ነው። ስለዚህ ጎሳ አርት ቻናልን ላይክ፣ ሼር፣ ሰብስክራይብ ማድረግ ብቻ ነው የሚጠበቅባቸው። ቤተሰብ በመሆን አግዙን፣ አበረታቱን። ያልተመቻችሁ መሻሻል ያለበት ነገር ካለ ሀሳብ አስተያየታችሁን አስቀምጡልን። እኔ ጎሳ ነኝ። ይህ ጎሳ አርት የዩቲዩብ ቻናል ነው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቀሪ ጊዜ እያልኳችሁ ይህንን በዚች ቋት የሚሰራውን ስራ እየጋበዝኳችሁ እኔ ከወዲሁ ለያችኋለሁ። በሌላ ቪዲዮ ድጋሚ እንገናኛለን ማለት ነው። እስከዛው ድረስ ቸር ያቆይልኝ፣ እድሜ ይስጥልኝ። አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ሰላም፣ ያቆየን።
Thank you.